ኤለን መስክ አፈር ልሶ የተነሳው የምድራችን ባለጸጋ በአለም ታሪክ ታይቶም ተሰምቶም በማይታወቅ ሁኔታ በአንድ ዓመት ብቻ 11 ቢሊዮን ዶላር ግብር ከፍሏል ስፔስ ኤክስ የተባለውን በጠፈር ሳይንስ እና ጉዞ ላይ አተኩሮ እየሰራ ያለውን ተቋም በመጀመሪያ ስመሰርተው ዋናው ግቤ ማርስ የሚደረገውን የጉዞ ወጪ በመቀነስ ማርስን ቅኝ እንድንገዛት አስቤ ነው ይላል እንደውም በአንድ ወቅት በግል የትዊተር ገጹ ላይ እንዲህ ብሎ ነበር የሀብቴ ግማሹ የዓለምን ችግር እንዲፈታ ነው የምፈልገው የተቀረው ግማሹ ደግሞ በማርስ ላይ የተረጋጋ ህይወት የሚኖርባት ከተማ እንዲፈጥር መሬት ላይ ለምሳሌ የሰውንና የእንስሳት ዝርያ ጨርሶ ሊጠፋ ቢችል ለምሳሌ ሶስተኛው የዓለም ጦርነት ቢፈጠር ወይ ዳይኖሰር ያለ እንግዳ ፍጥረት ጨርሶ ቢያጠፋን ማርስ ላይ ህይወት መቀጠል አለበት ይህ ሰው በኤሌክትሪክ ሞተር የሚንቀሳቀሱ መኪኖችን የሚያመርተው ቴስላ የሚባል ዝነኛ ኩባንያ ጨምሮ የበርካታ ኩባንያዎች ባለቤት ነው የትራፊክ መዘጋጋት ከቀጠሮ ስላዘገየው ብቻ የመሬት ውስጥ መንገድ ሁሉ አስቆፍሯል የዓለምን የረሃብን ችግር ብቻይል መፍታት እችላለሁም ይለናል ወደፊት በሰው አእምሮ ውስጥ የሚቀበሩ ቺፕሶችን የሚያመርት ድርጅትም አቋቁሟል እንደ አባቱ የሚጠላው ሰው ስለመኖሩ እንጃ የተወለደው ደቡብ አፍሪካ ፕሪቶሪያ ውስጥ ነው እንደ ኤሮፓያን አቆጣጠር በሰኔ 1971 ሶስት ልጆችን ላፈሩት ወላጆቹ የመጀመሪያ ልጅ ነበር እናቱ ማይ መስክ ካናዳዊት ሞዴል የነበረች ሲሆን አባቱ ኤሮል መስክ ደግሞ ሀብታም ደቡብ አፍሪካዊ እና ፓይለት ነበር ታዲያ እንደ አለመታደል ሆኖ ኤለን መስክ ገና የአስር ዓመት ልጅ ሳለ ወላጆቹ ፍች ይፈጸሙ ምንም እንኳን የኋላ ኋላ በህይወቴ ከወሰንኳቸው ስህተቶች መካከል ከአባቴ ጋር ለመኖር መወሰኔ ነው ቢልም በጊዜው ኤለን መስክ ከእናቱ ይልቅ አባቱን መርጦ ሄዶ ነበር ነገር ግን እናት የቤተሰብ አካል ብቻ ሳትሆን ራሷ ቤት ናት እንዲሉ ሁለት ዓመታትን ከአባቱ ጋር ከኖረ በኋላ ጓዙን ጠቅልሎ ወደ እናቱ ተመለሰ በዚያ ታናናሾቹ እህትና ወንድሙ እንደሚገኙም ልብ ይላል ኤለን ለአባቱ ያለውን ጥላቻ ሲገልጽ በጣም መጥፎ ሰው ነበር አባቴ በጥንቃቄ እርኩስ እቅድ የሚያቅድ ከአእምሮ በላይ የሆኑ ክፉ ነገሮችን የሚያስብ ሰው ነው በሰላችሁት አቅም አስቡና መጥፎ የምትሉትን ነገር አምጡ እርሱ ያንን ሁሉ ነገር አድርጓል ይላል እንደውም ወደ እናቱ የተመለሰ ጊዜ አባቱን ሶስታችንም ልጆችህ እናታችንን ስለመረጥን አዝናለሁ ብሎታል የሚሉም አሉ ኤለን መስክ የመጀመሪያ ደረጃ ትምህርቱን በሚማርበት ወቅት ተማሪዎች ከደረጃ ገፍትረው ከጣሉት በኋላ እራሱን እስኪትት ድረስም ደበደቡት የነቃውም በህክምና እርዳታም ነበር አሉ ሄለን ከዚያ በኋላ ጥቃት ሲደርስበት ለመከላከል ጫን ያለ ጡጫም ከመጣ የአጸፋ ምላሽ ለመስጠት እንዲያስችለው ካራቴ ጁዶ ና ሬስሊንግ ተማረ እንግዲህ ምን ይደረግ እሾህን በሾህ ነው እያልን ጨዋታችንን እንቀጥል የአጭሩ ተማሪ የኤለን ነፍስ በኮምፒውተር ፍቅር ተማረከች ያኔ ታዲያ ኤለን መስክ አስር ዓመቱ ብቻ እንደነበር ልብ ይላል ራሱን በራሱ የኮምፒውተር ፕሮግራሞችን እንዴት መስራት እንደሚችል አስተማረ 12 ዓመት ሲሞላው ደግሞ የመጀመሪያውን ፕሮግራም ሰርቶ በ500 ዶላር ሸጠው የሰራውን የኮምፒውተር ፕሮግራም ብላስታር የሚባል ጨዋታ ነበር ኤለን መስክ እንዲህ እንዲያያለ እንደ ኤሮፓያን አቆጣጠር በ1989 17 ዓመት ሲሞላው በኩንስ ዩኒቨርሲቲ ለመማር በማሰብ ወደ ካናዳ ቀና በዚህ አጋጣሚ በደቡብ አፍሪካ ወታደራዊ ተቋም ውስጥ መስጠት ይገባው ከነበረውን የግዴታ አገልግሎት አመለጠ የአባቱን ተናዳፊነት ግን ማምለጥ ፈተና ሆነበት አባቱ ሶስት በርሳት ቆይ ትመለሳለህ ምንም የምታደርገው ነገር አይኖርም በማለት የገዛ ልጁን ልብ አደማው ኤለን መስክ ግን ሙያ በልብ ብሎ ወደ ካናዳ በተጓዘበት በዚያው ዓመት ዜግነት ማግኘት ቻለ እንደ ኤሮውያን አቆጣጠር በ1992 ደግሞ ወደ አሜሪካ በመጓዝ ፔንስልቬኒያ ዩኒቨርሲቲ ገብቶ ፊዚክስና ቢዝነስ አጠና በሂደትም የአሜሪካ ዜግነቱን አገኘ በነገራችን ላይ ኤለን በኢኮኖሚክስ ድግሪውን ካገኘ በኋላ የፊዚክስ ድግሪውን ለማግኘት በሚማርበት ወቅት ከአንድ ጓደኛው ጋር በመሆን መንግስት የማያውቀው ጭፈራ ቤት ከፍተው ነበር ይባላል ታዲያ ይህን ጭፈራ ቤት የከፈቱበት ምክንያት የኢኮኖሚ ነፃነት ለማግኘት አስበው ይሁን አሊያም ሌላ ሀሳብ መልሱን ከኤለን መስክ እና ከጓደኛው በቀር የሚያውቅ የለም እንደ ኤሮፓያን አቆጣጠር በ1995 በፔንስልቬንያ ዩኒቨርሲቲ የነበረው ትምህርቱን ካጠናቀቀ በኋላ በኢነርጂ ፊዚክስ የፒኤችዲ ትምህርቱን ለመማር ወደ ካሊፎርኒያ ስታንፎርድ ዩኒቨርሲቲ አቀና እዚህ ላይ ግን ኤለን መስክ ህይወቱን እስከ ወዲያኛው የቀየረ ከባድ ውሳኔ ወሰነ በተለይ በቴክኖሎጂው ዓለም የሚገኙ የዓለማችን ቁጥር አንድ የፈጠራ ሰዎች እና ከበርቴዎች ለዛሬ ስኬታቸው መድረስ ወሳኙን ውሳኔ የወሰኑት ገና በማለዳው ነበር ለምሳሌ የማይክሮሶፍት ኩባንያ መስራች ቢልጌት እና የፌስቡክ ኩባንያ መስራች ማርክ ዙከንበርግ የስኬት ስራቸውን ለመጀመር የከፍተኛ ደረጃ ትምህርት ቤቶቻቸውን በማለዳው ለቀው መሄድ ነበረባቸው አንዳንዴ እንደዚህ አይነት የዓለምን የአኗኗር ዘይቤ እስከ ወዲያኛው የቀየሩ እንዲሁም የራሳቸውንም ህይወት ከከፍታ ያደረሱ ሰዎች በዓለማችን ከነበሩ አሊያም ከሚገኙ ጥቂት ደፋር ሰዎች መካከል ናቸው ስኬት ለሚጥሩና ለደፋሮች በሯን ወለላ አድርጋ ከፍታለች ኤለን መስክም በእንዲህ ያለው መንገድ ነበር ስኬቱ ጋር ለመድረስ ዋጋ መክፈል የጀመረው ስታንፎርድ ዩኒቨርሲቲ ሁለት ቀናት ብቻ ከተማረ በኋላ ትምህርቱን ለማቋረጥ ወሰነ ለምን ከልጅነቱ ጀምሮ የፈጠራ ስራ ሀሳብ በአእምሮ ሲመላለስ ዛሬን የደረሰው ኤለን መስክ ለምን በኢንተርኔት በታዳሽ ኃይል እንዲሁም በጠፈር ጥናት ዘርፍ አልሰማራም ብሎ አሰበ ኋላም እንደዚህ አይነት ህልም ያላቸው ሰዎች ወደሚያቀኑባት ወደ ሲልከን ቫሊ ተጓዘ በመጀመሪያ ለመቀጠር ነበር የሞከረው ነገር ግን እዚህም እዚያም የተለያዩ ቀጣሪ ድርጅቶችን በር ደግሞ ደጋግሞ ቢያንኳኳም ሰምተው እንዳልሰሙ አይተው እንዳላይ የሆኑበት የሚወደውና ብቸኛ የሆነው ኔትስኬች የተባለው የኢንተርኔት ድርጅት እንኳን ፊቱን አዞረበት ምን ተሻለ ስራ ፈልጎ ማግኘት ያቃተው ኤለን መስክ አንድ ቀን እንደምንም ብሎ የራሱን ድርጅት ለማቋቋም ወሰነ ከወንድሙ ኪምባል ጋር ተመካከሩ አማራጭ አልተገኘም የራሳቸውን ድርጅት ለመክፈት ወሰኑ በእርግጥ የኢለን መስክ ትኩረት ያረፈባቸው መስኮች ቢሰራባቸው የሰው ልጅ ወደፊት ሊጠቀምበት ይችላል ወደ ላቀ ስልጣኔም ያደርሱታል ያላቸውን በወቅቱ አዲስ የነበረውን የኢንተርኔት የማያቋርጥ የኃይል አቅርቦት የሰው ልጅ በምድር ብቻ ተወስኖ እንዳይቀር ሌሎች ፕላኔቶችን መኖሪያና መዳረሻ የማድረግ እንዲሁም ሰው ሰራሽ ልህቀት የመስራት ፍላጎት ቢሆንም ኤለን ገና 24 ዓመቱ ነበር ደግሞም የሚያስባቸውን ሁሉ በሰዓቱ ለማድረግ እንደሚከብድ ስለተረዳ ኢንተርኔት ላይ ትኩረቱን አደረገ በሰዓቱ የኢንተርኔት ኢንዱስትሪ ገና በዳዴ ላይ የነበረ ብዙዎቹም እንዲሁ ወጥቶ እንደሚሄድ ባዳ ቁጥረውት ነበር ኤለን ግን በልጅነቱ ራሱን በማስተማር ያዳበረው የጌም ሶፍትዌር ኮድ በመጻፍ ረገድ ጠቅላላ እውቀት እንዲጨብጥ አድርጎት ነበር እና የግሉን ድርጅት እንዲያቋቁም ምክንያት ሆነው ድርጅቱም ዚፕቱ ሲል ታዲያ ምን ሆነ መሰላችሁ ኤለን በኢንተርኔት ውስጥ ጥሩ ነገሮችን ማየት አለብን በማለት የሰራውን ዚፕቱ የተባለውን ሶፍትዌር ለሽያጭ አቀረበ ይህ ሶፍትዌር ለሚዲያ ተቋማት ጋዜጣና መጽሔትን ወደ ዲጂታል ለመቀየር የሚያስችል እንዲሁም ካርታ የሚያሳይ አቅጣጫ የሚጠቁም ነው ነገር ግን ዚፕቱ በመጀመሪያ ስኬትን አላጎናጸፈው እንደውም በተቃራኒው ከባድ ቀውስ ውስጥ ከተተው ኤለን ቢሮውን እዛው ቤቱ አድርጎ እዛው እየተኛ ያሳለፋቸው ከባድ ጊዜያት ነበሩ እነዚህ ጊዜያት በተለይ ነገሮች ለኤለን አልጋ ባልጋ ሆነውለት ነው እዚህ የደረሰው ብሎ ለሚያስብ ሰው ሁኔታው የተገላቢጦሽ እንደሆነ ማስረጃ ናቸው የኋላ ኋላ ወንድሙና ወዳጆቹ ከተለያዩ ድርጅቶች ጋር ግንኙነት በማድረግ ዚፕቱ ትኩረት እንዲያገኝ ያስቻሉት ከ ኒው ታይምስ እና ከቺካጎ ትሪቡን ጋር ባደረገው ድርድር ዚፕቱ ዲጂታል ኮንተንቶችን አዲስ ለከፈቷቸው ድህረ ገጾች እንዲያቀርብ ስምምነት ላይ ደረሰ እንግዲህ ኤለን ወደ ማገገሙ ነው በዚህ ሁኔታ አራት ዓመታት አለፉ ከአራት ዓመታት በኋላ እንደ ኤሮፓውያን አቆጣጠር 1999 መሆኑ ነው ኮምፓክ የተባለ የኮምፒውተር ድርጅት 373 ሚሊዮን ዶላር በጥሬው ላጣርጎ እንዲሁም 34 ሚሊዮን ዶላር በገበያ ድርሻነት በመክፈል ከኤለን መስክች ዚፕቱ የተባለውን ሶፍትዌሩን ገዛው ይህ ገንዘብ ቢሮ ውስጥ ይተኛ የነበረውን ኤለንን በአንዲት ጀንበር ወደ ሚሊዮነርነት አሸጋገረው ዚፕቱን በሸጠ ከስምንት ወራት በኋላ ሲኤንኤን ከሲልከን ቫሊ ቱጃሮች የቅንጦት አናኗር ፕሮግራም ላይ ኤለንን በመጋበዝ ለመጀመሪያ ጊዜ ከዓለም ጋር አስተዋወቀው ኤለን መስክ ክፍተትን የማየትና ነገሮችን የመፍታት ጥማት አለበት ይባላል እንደውም በአንድ ወቅት እስኪ ይህንን ኋላ ቀር የሆነው የባንክ አሰራር ኢንዱስትሪ እንቀይር ሲል ሁሉ ተደመጠ ኤለን የመጀመሪያ ድርጅቱን በሸጠ በወሩም ኤክስ የሚባል ድርጅትን መሰረተ በኦንላይን ስርዓት አማካኝነት እንደ ባንክ ያሉ ተቋማት የክፍያ ስርዓታቸውን በጥሬ ገንዘብ ከማድረግ ይልቅ በኢሜይል እንዲከፍሉ የሚያስችላቸው ድርጅት ነው ነገር ግን ምንም እንኳ ድርጅቱ ስኬታማ እየሆነ ቢመጣም አንድ ዓመት ከግማሽ በስራ ውስጥ ከቆየ በኋላ የድርጅቱ ባለድርሻዎች ኤሊያን መስክን ድንገት ከኃላፊነቱ አነስቱት እዚህ ላይ ውሃን ከጥሩ ነገርን ከስሩ ነውና የሆነውን እስኪ ከስሩ አብረን እንመልከተው እንደ ኤሮፓውያን አቆጣጠር በ ሺህ መግቢያ አካባቢ ኤለን መስክ ትዳር መስርቶ ነገር አለሙን ረስቶ ጫጉላው ላይ አስረሽ መሲው ሲል ሰነባብቶ ሲመለስ የራሱ ድርጅት ከመንበሩ አውርዶት በቦታው ሌላ ሰው ሾሞ ጠበቀው ኤለን ምን በበደልኩ ነው እንዲህ የተደረገብኝ ብሎ ሲጠይቅ ለቦታው የምትመጥን ሰው አይደለህም ተባለ እናረፈው ግና ኤለን የዚህ ክስተት ግርምት ወጥቶለት ሳያልቅ በፊት እንደ ኤሮፓውያን አቆጣጠር በ202 ኢቤ የተባለው እውቅ ድርጅት ኤክስ ዳትካም የተባለውን ድርጅት 15 ቢሊዮን ዶላር ገዛው ኤለንም የመጀመሪያውን ቢሊዮን ዶላር ወደ ኪሶ አስገባ በነገራችን ላይ ኤክስ ዳትካም የአሁኑ ፔይፓል መሆኑን ልብ ይበሉ እንደ ኤሮፓውያን አቆጣጠር በ203 በሁለት ኢንጂነሮች አማካኝነት ተቋቁሞ የነበረውን ቴስላ ሞተርስ የተባለውን በኤሌክትሪክ የሚሰሩ መኪኖች አምራች ድርጅትን 65 ሚሊዮን ዶላር በመክፈል ተቀላቀለ ታዲያ ኤለን ይህን ዘርፍ ለምን መረጠ ብለን ብንጠይቅ የዓለም አየር መበከል አሳሳቢ ደረጃ ላይ ስለደረሰ የኤሌክትሪክ መኪና መስራት አለምን እንደሚታደግ ና የተሻለች ከማድረግ አንጻር ነው የሚል መልስ እናገኛለን ነገር ግን መቼም ህይወት ዛሬ ሲያገኙ ነገ ሲያጡ ከዚያም ድጋሚ ለፍተው ሲያገኙ ናትና ይህ ድርጅት እንደ ኤሮፓውያን አቆጣጠር በ208 ገበያውን ሲቀላቀል ያልተጠበቀ አደጋ አጋጠመው የኢኮኖሚ ቀውስ ድርጅቱ ከመክሰር አልፎ እስከ ወዲያኛው ሊያበቃለት የኋሊት ይንደረደር ገባ ደግሞም በዚያው አመት ኤለን አምስት ልጆችን ከሰጠችው ሚስቱ ተለያዩ ብዙ ቀውሶችን ከፊቱ ተኮለኮሉ የኋላ ኋላ ግን የቴስላ ሞተርስ ሽያጭ ቀስ በቀስ እያደገ መጣለት ቴስላ በሚገባ አገገመ እንደውም እንደ ኤሮፓውያን አቆጣጠር 2013 ለኤለንና ለቴስላ እጅግ ስኬታማው አመት ሆኖ ተመዘገበ አንድ ያላጫወት ናችሁ ጉዳይ ስለ ሌላኛው የኢለን መስክ ድርጅት ስለ ስፔስ ኤክስ ነው በጊዜ ወደ ኋላ እንደ ኤሮፓውያን አቆጣጠር ወደ አንድ አፍታን መልሳችሁ በዚያን ጊዜ ኤለን መስክ ሰዎችን ወደ ማርስ መላክ ለምን እንደዚህ ውድ ሆነ መርከስ አለበት ሮኬቶችን ዋጋ እሰራችኋለሁ በማለት አዲስ አላማ ይዞ ብቅ አለ በእርግጥ እንዲህ ያሉ ግዙፍ ፕሮጀክቶች እንኳን ለግለሰቦች ለመንግስታትም እጅግ ውድ እንደነበሩ ለማንም አይጠፋው ለኤለን መስክ ግን እንዲህ አልታየውም አልታየው ስፔስ ኤክስ የተባለ በጠፈር ሳይንስ ዙሪያ የሚሰራ ድርጅት ተመሰረተ እንደ ኤለን መስክ ህልም ከሆነ ሰዎችን ወደ ማርስ የማጓጓዣው ገንዘብ ከ500 ዶላር ላይበልጥ ይችላል ኤለን እንዲህ ይለናል የሀብቴ ግማሹ የዓለምን ችግር እንዲፈታ ነው የምፈልገው የተቀረው ግማሹ ደግሞ በማርስ ላይ የተረጋጋ ህይወት የሚኖርባት ከተማ እንዲፈጥር መሬት ላይ ለምሳሌ የሰውና የእንስሳት ዝርያ ጨርሶ ሊጠፋ ቢችል ለምሳሌ ሶስተኛው የዓለም ጦርነት ቢፈጠር ወይ ደግሞ እንደ ዳይኖሰር ያለ እንግዳ ፍጥረት ጨርሶ ቢያጠፋን ማርስ ላይ ህይወት መቀጠል አለበት እንደ ኤሮፓውያን አቆጣጠር በ ስፔስ ኤክስ በጥሩ ሁኔታ ተቋቋመ እንደውም ናሳ ለዓለም አቀፉ የጠፈር ጣቢያ የእቃ ማጓጓዣ አገልግሎትን ውል ለኩባንያው ሰጠው ወደፊትም ጠፈርተኞችን ለማጓጓዝ የሚያገለግሉ የናሳ መንኮራኩሮች ይህ ድርጅት በሚያመርታቸው መንኮራኩሮች ሁሉ ሊተኩ እንደሚችሉ ተስፋ አደረጉበት ከብዙ የከሸፉ ሙከራዎች በኋላ እንደ ኤሮፓውያን አቆጣጠር ከሜይ 22 ጀምሮ ኤለን መስክ ወደ ጠፈር እየላካቸው የሚገኙ ሮኬቶች ለዓለም አቀፍ የጠፈር ምርምር ጣቢያ የተለያዩ አቅርቦቶችን በማድረስ እንዲሁም ሳተላይቶችን ተሸክመው ጠፈር ድረስ በማድረስ ታሪክ በመስራት ላይ ይገኛሉ እንዲህ ያለው ነገር በግለሰብ ኩባንያ ተሞክሮ የማያውቅ በመሆኑ ደግሞ ለኤለን መስክ ትልቅ ክብር ሀብትና ዝናን ይዞለት መምጣቱ አልቀረም ኤለን መስክ በ2016 ያቋቋመው ድርጅት ግን አለም በጥርጣሬ እንዲመለከተው ሳያደርገው አልቀረም ኤለን መስክ እነሆ አሁን ደግሞ ኒውራሊንክ የተባለ ድርጅት